ቤተ ክርስቲያኖችን እያሰራሽ ነው? አዎ። ትዳርን በተመለከተ እስኪ አውሪ። ነፃ ነሽ ወይንስ ትዳር ላይ ነው ያለሽው? ሰላም ሰላም፣ በመላው ዓለም የምትገኙ እንዴት ናቸው? ሰላም ነው? እኛ ልዑል እግዚአብሔር ይመስገን በጣም በጣም ደህና ነን። በቅድሚያ ወደ ቻናላችን እንኳን ደህና መጣችሁ እያልን በዚህ ቻናል የተለያዩ አዝናኝ ፕራንኮችን፣ ጭውውቶችን፣ መነባንቦችን፣ ግጥሞችን፣ ዜናዎችን እንዲሁም አገርኛና ዓለም አቀፋዊ ትኩስ መረጃዎችን ወደ እናንተ ይዘን እንቀርባለን። ታዲያ ምን ይጠብቃሉ? አሁኑኑ ሰብስክራይብ የሚለውን በመጫን ቤተሰብ ይሁኗ። ዘወትር የምንለቃቸው ቪዲዮዎች ወደ እናንተ እንዲደርሳችሁ የደወል ምልክቷን በመጫን የዘወትር ተከታታዮቻችን ትሆኑ ዘንድ በአክብሮት እንጋብዛችኋለን። አሁን በቀጥታ ይዘንላችሁ ወደ መጣነው ቪዲዮ እንገባለን። እስከ መጨረሻው አብራችሁን ቆዩ። እናመሰግናለን። ዛሬ ይዤላችሁ የመጣሁት ስለ ተወዳጁ አርቲስት ሜላት ነብዩ ነው። አርቲስት ሜላት ነብዩ ከሰሞኑ እንግዲህ ስለ ራሷ ነግራናለች። እስካሁን ለብዙ ጊዜ ተሸፋፍኖ የነበረው ስለ ፍቅር ህይወቷ ተናግራለች ማለት ነው። አሁን የፍቅር ህይወቷ ምን ይመስላል? ፍቅረኛ አላት ወይስ የላትም? ከሄኖክ ጋርስ ያላት ግንኙነት እንዴት ነው የሚለውን ሰፋ አድርገን እናያለን ማለት ነው። ምናልባት አርቲስት ሜላት ነብዩን የማታውቁ ካላችሁ አርቲስት ሜላት ነብዩ በጣም ተወዳጅ አርቲስት ናት። በጣም ብዙ ፊልሞችን፣ ድራማዎችን ሰርታለች። አሁንም በቅርቡ የሚለቀቅ አዲስ ፊልም ሰርታ እንግዲህ ሰሞኑን ይለቀቃል ብላለች። የቶራ የሚል እንግዲህ ቀንጨብ አድርጋ አሳይታን በጣም ቆንጆ የሚመስል ነው፣ ብዙ ብርም እንደወጣበት ተናግራለች። አርቲስት ሜላት ነብዩ ከነዚህ ከፊልሞቿ ከድራማዎቿ በተጨማሪ ደግሞ ብዙ ማስታወቂያዎችንም ትሰራለች። ምክንያቱም እንግዲህ ተወዳጅ ከሚባሉ ሴት አርቲስቶቻችን መካከል አንዷ ናት። በዚህ ምክንያት ብዙ ማስታወቂያዎችንም ትሰራለች ማለት ነው። ከዛ ጎን ለጎን ደግሞ በበጎ አድራጎት ስራዎች ላይ በስፋት ትሳተፋለች። በተለይ በመንፈሳዊ ህይወቷ አርቲስት ሜላት ነብዩ በጣም ጠንካራ ናት። ብዙ ጊዜ ብዙ ሰዓቶቿን የምታሳልፈው በቤተ ክርስቲያን አካባቢ ነው። ቤተ ክርስቲያን በብዛት ትሄዳለች። እንደውም በዚህ ብዙ ጊዜ ቤተ ክርስቲያን በመሄዷ ማሳለፏ የተነሳ ብዙ ሰዎች መንኩሳለች ሁሉ ይሏታል። እሷ ግን እንደተናገረችው አልመነኮሰችም፣ ነገር ግን እያገለገለች እንደሆነ ተናግራለች። ከዚህ አገልግሎቷ መካከል ለምሳሌ ያክል ጎንደር አካባቢ እስካሁን 3 ቤተ ክርስቲያኖች አሰርታለች። ወደፊትም ብዙ ቤተ ክርስቲያን የማሰራት ብዙ ነገር የመስራት አላማና እቅድ እንዳላት ተናግራለች። እንግዲህ አርቲስት ሜላት ነብዩ በተለይ ከቅርብ ጊዜ ወዲህ በመንፈሳዊ ህይወቷ በጣም ጠንካራ እየሆነችና ለብዙ ሰዎች እንደ አርአያ መሆን የቻለች አርቲስታችን ናት። እንግዲህ አርቲስት ሜላት ነብዩ የፍቅር ህይወቷ በተለይ ከሄኖክ ድንቁ ጋር ከተገናኘች በኋላ በጣም አነጋጋሪ ሆኗል። ሄኖክ ድንቁን እንግዲህ ሁላችንም እንደምናውቀው ከዚህ በፊት አብረው በነበሩበት ሰዓት ሄኖክ ድንቁ ከብዙ ሴቶች ጋር ግንኙነት እንዳለው ተወርቶ ሶሻል ሚዲያ ላይ በጣም መነጋገሪያ ሆኖ ነበር። በስልክም ሪከርድ የሆነ ድምፅ ሁሉ ወጥቶበት ነበረ። የምሳሳልሽ የምሞትልሽ እያለ ከእሷ ጋር በነበረበት ጊዜ ማለት ነው። ግን እሷ ያንን ሁሉ ከእሷ በፊት የሆነ ነው ብላ አስባ ያንን ሁሉ አልፋ አብራው ቆይታ ቀለበት ሁሉ አድርጎላታል። ሰርፕራይዝ አድርጎ ቀለበት አድርጎላት አብረው ነበሩ። መሀል ላይ ከተወሰነ ጊዜ በኋላ ግን እንደተለያዩ ተወራ። እንደተለያዩ የተወራበት ምክንያት ደግሞ ምንድን ነው? መጀመሪያ ላይ አርቲስት ሜላት ነብዩ የሄኖክ ድንቁን ፎቶዎች በሙሉ ከኢንስታግራም ፔጆቿ ላይ አጠፋቻቸው። ከዛ ተነስቶ እንግዲህ ሶሻል ሚዲያ ላይ በብዛት ተለያይተዋል ተብሎ ተወራ። እንግዲህ ከዛ ቀጠለና እሱ ለጥምቀት በዓል ላይ አብረው የሆነ ቲቪ ፕሮግራም ላይ ኢንተርቪው አደረጉ እጮኛዬ እያለ። ከዛ በኋላ ደግሞ ሰዎች አልተለያዩም አብረው ናቸው ተብሎ ተወራ። ነገር ግን ከዛ ቀጥሎ ግን አብረው ለረጅም ጊዜ አልታዩም። ሄኖክ ድንቁ ከዛ በኋላ ብዙ ጊዜ መነጋገሪያ የሆነ ነው የመጣው። ከአርቲስት ኤደን ሽመልስ ጋርም የተነሳቸው ፎቶ በጣም መነጋገሪያ ሆነው ነበረ።
ከዛ ሲቀጥል ደግሞ የሆነች ሴት ልጅ ለምን አየሽኝ ብሎ ተደባድቦም ፖሊስ ድረስ ሄደው በድብድቡ ላይም ሜላት ነብዩንም እንድትገባበት እንዳደረገ ሲወራ ነበር። በዚህ ምክንያት ፖሊስ ጣቢያ ድረስ ሄደው እንደተከሰሱ ነገር ግን ክሱን በሽማግሌ ቀይረው በሽማግሌ እንደታረቁ ሁሉ ሲወራባቸው ነበር። እንግዲህ በዚህ ሁሉ መካከል ከነሱ ከሄኖክ ድንቁም ይሁን ከአርቲስት ሜላት ነብዩ ሰዎች ተለያይተዋል ቢልም እነሱ በግልጽ ተለያይተናል ብለው የተናገሩት ነገር የለም። እንደውም ይባሱኑ አርቲስት ሄኖክ ድንቁ የሆነ የዩቲዩብ ቻናል ላይ ወጥቶ ሰርጋችንን በቅርብ ቀን ጠብቁ ብሎ ተናግሮ ነበር። የጥምቀት ለት ኢንተርቪው ላይም እጮኛ ያለ ነበር ሲያወራ የነበረው። ግን ከዛ በኋላ አብረው ሁለቱን ያየንበት ቀን የለም። ፎቶም እንደጠፋ ቀረ። በቅርብ ጊዜ ደግሞ አርቲስት ሄኖክ ድንቁም የአርቲስት ሜላት ነብዩን ፎቶዎች በብዛት አንድ ፎቶ ነው እንግዲህ እስካሁን ያየሁት እሱ ኢንስታግራም ፔጅ ላይ፣ ከዛ ውጪ ያሉትን ፎቶዎች ሁሉንም አጥፍቷቸዋል ማለት ነው። ይሄ የሚያሳየው ደግሞ የነሱ የፍቅር ግንኙነት ወደ መቋጨት እንደደረሰ ነበር ማለት ነው። ነገር ግን ትናንትና በሰይፉ ሾው ላይ አርቲስት ሜላት ነብዩ ብቅ ብላ ሁሉንም ነገር አፍረጥርጣለች ማለት ነው። ሰይፉ በሾው ላይ ጓደኛ አለሽ ወይ ብሎ ጠየቃት። ነፃ ነሽ ወይስ አይደለሽም ብሎ ሲጠይቃት መግቢያ ላይ እንደሰማችሁት እንግዲህ እስካሁን ነፃ ነኝ፣ እንደ እግዚአብሔር ፍቃድ ወደፊት የሚሆነውን አላቅም ብላለች ማለት ነው። ስለዚህ ከዚህ ኢንተርቪው የተረዳነው ነገር ከሄኖክ ድንቁ ጋር ያላቸው ግንኙነት ሙሉ በሙሉ ተቋጭቷል ማለት ነው። አርቲስት ሄኖክ ድንቁ በእርግጥ ስራው ላይ ጠንካራ ነው። አሁንም በብዛት በስፋት ብዙ ፊልሞችን እየሰራ እያወጣ ነው ያለው። ከሰሞኑ ራሱ ቀንጨብ አድርጎ የለቀቀው ከሆነች ልጅ ጋር ተቃቅፎ ግንባሯ ላይ የሳማት የተነሳ ፎቶ ነበረ። ያም አንድ ትልቅ መነጋገሪያ ሆኗል ሶሻል ሚዲያ ላይ። 18 ዓመት ያልሞላት ልጅን እየሳመ ሌሎች አብሮት የነበሩ ሰዎች አስወጣቸው፣ እንዴት እንዲህ ይደረጋል ተብሎ መነጋገሪያ ሆኗል። ያ ግን የፊልም ፓርት ስለሆነ ፊልም ነው፣ ስራውን እየሰራ ነው እኔ ብዬ የማስበው። ነገር ግን እንግዲህ ብዙ ጊዜ ሰዎች በተለያየ ምክንያት ላይስማሙ ይችላሉ። ለተወሰነ ጊዜ አብረው ነበሩ። የሜላት በተለይ በመንፈሳዊ ህይወቷ በጣም ጠንካራ ስለሆነች፣ ሄኖክ ድንቁ ደግሞ ምናልባት ወደ ስራው ነው ሞር ትኩረት እያደረገ ያለው። በዛ ምክንያት ያልተስማሙ ይመስለኛል። ዞሮ ዞሮ ግን የሜላትና የአርቲስት ሄኖክ ድንቁ የግንኙነት ሁኔታ ሙሉ በሙሉ እንደተቋጨ አረጋግጣለች ማለት ነው። አርቲስት ሜላት ነብዩ እንግዲህ አሁን ለጊዜው ብቻዋነት ስራዋ ላይ ነው ያለችው። ሜላትን ማግባት የምትፈልጉ ካላችሁ ሰልፍ መያዝ ነው እንግዲህ ሄዳችሁ። ለቀልድ ያክል ነው ይሄን ያስገባሁት። በጣም ጎበዝ፣ ታታሪ፣ በተለይ በጣም ወደ መንፈሳዊ ህይወት ጠንካራ የሆነች አርቲስታችን ናት። በተለይ ባህላችንን በማስተዋወቅ ብዙ ጊዜ የአበሻ ልብሶችን በመልበስም ትታወቃለች። በጣም ብዙ ባህላዊ ቀሚሶች ሁሉ እንዳሏት ተናግራለች። ይሄ ደግሞ ጥሩ ነገር ነው፣ ባህላችንን ለማስተዋወቅ የሚጠቅም ስለሆነ ጥሩ ስራ እየሰራች ነው ብዬ አስባለሁ። ቤተሰቦቻችን፣ ለዛሬ ይዤላችሁ የመጣሁት ይህንን ይመስል ነበረ። ይህንን ቪዲዮ ከወደዳችሁት ላይክ፣ ለሌሎች እንዲደርስ ደግሞ ሼር አድርጉልን። የትኛውም አይነት ሀሳብ አስተያየት ካላችሁ በኮመንት መስጫው ላይ ብታስቀምጡልን በደስታ እንቀበላለን። እናመሰግናለን። መልካም